ኦኬ፣ እንዴት አላችሁ የአበሻ ቤተሰቦች? አሁን ደግሞ እንዴት አንቲ ቫይረስ አባስት እንዴት እንትን ማድረግ ዲሴብል ማድረግ እንደምንችል አሳያችኋለሁ። ላይክ ለምሳሌ አሁን እኔ የሆነ ፋይል አለኝ ክራክ ማድረጊያ ፊልሞራን ስጭን፣ ላይክ አሁን ይህንን እንደ እንትን የጫንኩት ነበረ። ስለዚህ ዲሴብል አሁን ስለፈቀድኩለት ነው እንጂ እንደ ቫይረስ እያየብኝ ስለነበረ እንዴት ነው ነገር እንትን ማድረግ የምንችል የሚለውን እናያለን። ስለዚህ ስለዚህ አሁን አክቲቬት ይሄ እንዴት ማድረግ እንደምንችል አሳያቸዋለሁ። ምክንያቱም አንዳንዴ ሌሰንሶች እንትን አክቲቬተር ምናምን ስንጭንባቸው ዲሴብል እያደረገ እያያዘብን ያስቸግራል ማለት ነው። እዚህ ጋር እንደምታዩት ፕሮቴክሽኑን እዚህ ብታዩት ይሄድ ወይ እንደዚህ ነው። ከዛ በኋላ እሱ ለጊዜያዊነት ለዲሴብል ማድረግ ይሁን ለዚህ ጋር ሪዞልቭ አድርጉት የሆነ እንትን አኖንት ሊሆነ እንትን መጡባቸዋል እያለ ነው። ላይክ እንደዚህ ነገሮች ያመጣማል። አሁን እሱን ፕሮቴክሽን ለጊዜው ከፈቀድንለት እንዴት ነው ማለፍ የሚቻለው የሚለውን ያሳያቸዋለሁ። ላይክ ፕሮቴክሽን እዚህ ጋር ትመጣላችሁ። ከዛ በኋላ እስካን ፕሮቴክሽን ላይ ፕሮቴክሽን ላይ ትገባላችሁ። ሴቲንግ ለምገቡት ሜኑ ሴቲንግ ላይ ሄዳችሁ ዚጋ ፕሮቴክሽን አለ። ከዛ እጅ ታያችኋት እ ኮል ኮር ሼል የምትለው ዚጋ ገብታችሁ አንደኛ ይሄ ኦፕሽን አላችሁ ሙሉ በሙሉ ዲሴብል ማለት ነው። ስቶፕ ፎር 10 ሚኒት፣ ስቶፕ ፎር 1 አወር፣ ስቶፕ አንቲል ዩ ኒድ ቱ ሪስታርት እስከሚል ድረስ ስቶፕ ኢሚዲየትሊ የሚባል ነገሮችን መጠቀም ትችላላችሁ። አንደኛ ኦፕሽን ይሄ ነው። ሁለተኛ ኦፕሽን ደግሞ ምንድን ነው ማድረግ የሚችሉት ላይክ እዚህ ጋር መጣችሁ ወደ ትወርድ እና ወደ ትወርድ አላችሁ ላይክ ፋይል ሼልድ የሚላለ ኤችት ማድረግ ያትችን አያችሁ ያትችን እዚህ ጋር እንደዚህ ማድረግ ኢሚዲየትሊ ፎር አንድ አወር ወይ የሆነ ሚኒት ምናምን አድርጋችሁ ማቆየት እንድችሉ ትችላላችሁ። አንደኛ ኦፕሽን ነው። ስለዚህ አንደኛ ኦፕሽን ይሄ ነው። ሁለተኛ ኦፕሽን ደግሞ ቢሄቪራል እዚህ ጋር ፖቴንሽያሊ የሚባል እንትን አለ። እዚህ ጋ ሼል ይሄ ቢሄቪራል የሚባል አለ። ቢሄቪራል ላይ ደግሞ ኢኔብል ይል ይኸውላችሁ፣ እዚህ ጋ ኢኔብል ምናምን የሚለውን ይሄን ኦፍ ማር። አሁን ይሄ ኢኔብል ነው የሆነው፣ እዚህ ጋ ኢኔብል ነው ያለው። እዚህ ጋ አሁን ቢሄቪር አያችሁ፣ እዚህ ጋ ይሄን ቼክ ሲሆን እንደዚህ አድርጌ ኢሚዲየት ብዬ አንቼክ ሞኒቸር ኦኬ ስቶፕ አድርገዋለሁ። ግን እኔ ስለማልፈልገው አሁን ስላለፈልኝ እተዋለሁ ማለት ነው። እንደዚህ ማድረግ ይቻላል። ይሄ ነው አንደኛው ኦፕሽን። ሌላኛው ኦፕሽን ደግሞ ላይክ ቅድም ያየነው ነው። እዚህ ላይ ከላይ ኮምፕሊትሊ ዲሴብል ማድረግ ብፈልግ ይሄን ኢሚዲየትሊ ልበለው፣ እስኪ ኦኬ ልበለው ምን እንደሚያሳየ ያሳያችሁ። ይሁት እንደዚህ ነገር ተርን ኦፍ ኦን ቫይረስ ፕሮቴክሽኑ ተርን ኦን ሆኗል እና ተርን ኦፍ አድርገው እያለኝ ነው። እዚህ መጥቼ ባየው ማለት ነው። ይሁት ስታተስ ነው ያያችሁት እዚህ ጋር። ይሁት በቃ ተርን ኦፍ ነው። ስለዚህ ተርን ኦፍ አድርገ ኦን አድርገ ባካይን አደጋ ውስጥ እየገባ ነው እንትኖች እንደዚህ ኦፍ ስለሆኑ እያለኝ ነው። ስለዚህ አሁን ተርን ኦፍ አድርጌ ሆኖ የምፈልገውን ነገር ስጭ ነው ላይሰንስ ፓስ ያደርግልኛል። ከዛ በኋላ መልሼ ተመልሼ ይህን ተርን ኦን ማድረግ ነው የሚጠበቅባት። ምክንያት ተርን ኦን አደረኩት። አሁን ፕሮቴክሽኑ ኦን ያ ነው። የዛሬው እንትን ይሄ ነው። አመሰግናለሁ። ለከተመቻችሁ ላይክ አድርጋችሁ፣ ካልተመቻችሁ ዲስላይክ ሰብስክራይብ አድርጉ። ፕላስ ደግሞ አዳዲስ ማነቃቂ ኮሜንቶች ውስጥ የምትፈልጉ ጥያቄ ካላችሁ ዲስክሪፕሽን ቦክስ ላይ አስቀምጡልኝ።